ይህንን ቪዲዮ ላይክ፣ ትዌት፣ ኮፒ ሊንክ እንድታደርጉት በጌታ ፍቅር ጠይቃችኋለሁ። ቀላ የሚዛን ከተማ ወንጌላውያን አማኞች ቅዱሳኖች ስለሰሩት ጀብዱ ቪዲዮ ሰርቼላችሁ ነበረ። ራሱን ነቢይ ብሎ የሚጠራው ሐሰተኛው ነቢይ ሚራክል ተካ የሚዛን ከተማ ኮንፈረንሱ ሲበላሽበት፣ ቅዱሳን በአንድነት ሲያምፁበት፣ ፕሮግራሙ ሳይሳካ ሲቀር እንግዲህ አይኑን ወዴት አዙሯል ብያችሁ ነበረ። ወደ ጅማ ቅዱሳን አዙሯል የሚል ነገር ቀላይ ሰርቼላችሁ ነበር። ውሎ ሳያድር የጅማ ከተማ ወንጌላውያን አብያተ ክርስቲያናት ህብረት ደግሞ አሁንም ይህ አጭበርባሪ ግለሰብ ወደ ከተማይቱ የመምጣቱ ዜና ላይ ተቃውሞውን አሰምቷል። ቅዱሳንም እንዲጠነቀቁ ደብዳቤ በትኗል ማለት ነው። የጅማ ከተማ ወንጌላውያን አብያተ ክርስቲያናት ህብረት የሚከተለውን ደብዳቤ አስነብቦናል ማለት ነው። እንዲህ ይነበባል። የጅማ ወንጌላውያን አብያተ ክርስቲያናት ህብረት፣ በአመፀኞች ስህተት ተስባችሁ እንዳትወድቁ ተጠንቀቁ። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 17 በጅማ ከተማ ለምትገኙ ለወንጌላውያን አማኞች በሙሉ ጅማ ጉዳዩ ጥንቃቄ እንዲደረግ ስለማሳሰብ ይሆናል። ከቅርብ ጊዜ ወዲህ በሀገራችን ከእውነተኛው መጽሐፍ ቅዱሳዊ አስተምሮ ውጪ በሆነ መልኩ ራሳቸውን ነቢይ ብለው እየሾሙ ህዝቡን በሐሰተኛ ትንቢቶቻቸውና ልምምዶቻቸው በማወናበድ ዘይትና ቁሳቁሶችን በመሸጥ በኮንፈረንስ ሰበብ ህዝቡን በመዝረፍ እየተንቀሳቀሱ ይገኛሉ። ከእነዚህም አንዱ የሆነው ሚራክል ተካ የሚባል ግለሰብ ሚዛን አማን ላይ ሊያደርግ የነበረው ፕሮግራም የወንጌል አማኞች ተቃውሞ ምክንያት ስላልተሳካለት ፕሮግራሙን ወደ ጅማ አዛውሮ ለማካሄድ በእንቅስቃሴ ላይ እንደሚገኝ ደርሰንበታል። በመሆኑም በጅማ ከተማ የምትገኙ ቅዱሳን በሙሉ ከዚህ አደገኛ ሐሰተኛ መምህርና ሐሰተኛ ልምምዶችን ከሚያራምድ ሰው ራሳችሁን እንድትጠብቁ እና በሚያካሂደው ፕሮግራም ላይ ባለመሳተፍ እንዲሁም ሌሎችም ባለማወቅ እንዳይሳተፉ በማስጠንቀቅ የበኩላችሁን ኃላፊነት እንድትወጡ አደራ እያልን የቤተ ክርስቲያን መሪዎችና አገልጋዮችም ህዝቡን የመጠበቅ ኃላፊነታችሁን እንድትወጡ በጌታ ፍቅር እናሳስባለን። በጌታ አገልግሎት መጋቢ ጌታውን ደገፉ ደበሌ የጅማ ወንጌላውያን አብያተ ክርስቲያናት ህብረት ዋና ጸሐፊ ይላል ማለት ነው። አሁን የተጀመረው ይሄ እንቅስቃሴ በሁሉም ደርስ ከመሃል ከተማ እየተነሱ ወደ ክፍለ ሀገር በሚሄዱ በእነዚህ አጭበርባሪ የድሃ መቀነት የሚፈቱ ሐሰተኛ ነቢያት ላይ በሁሉም በኩል ተቃውሞ አጠናክረን ልንቀጥል ይገባል። ሄደው አጭበርብረው ሄደው ዘርፎ ሊመለሱ አይገባም። እስካሁን ያጭበረበሩበትም ዘመን ያበቃል ማለት ነው። ስለዚህ በክልል የምትገኙ አብያተ ክርስቲያናት ውስጥ ያላችሁ መሪዎች ቆፍጠን ብላችሁ እንደዚህ አይነት ማሳሰቢያዎችን ብታወጡ፣ ቅዱሳንን ብትከላከሉ፣ በዚህ በኩል ደግሞ የሐሰተኛ ነቢያትንና መምህራንና ልምምዶቻቸውን እንዲሁ የማድረግ ስራው ተጠናክሮ ይቀጥላል ማለት ነው። ጸጋና ሰላም ይብዛላችሁ። ወንጌል ዩቲዩብ ቻናል ተመልካቾቻችን፣ የእውነት ወንጌል ዩቲዩብ ቻናላችንን ሰብስክራይብ፣ ላይክ፣ ሼር በማድረግ አብራችሁ እንድትሆኑ ስል በአክብሮት ጋብዛችኋለሁ። እግዚአብሔር ይባርካችሁ። ተባረኩ።